ሰላም የፕራይም ቲቶር ቤተሰቦች እንደምን አላችሁ? ዛሬም በአዲስ ቪዲዮ ተመልሰን ተገናኝተናል። በዛሬው ቪዲዮአችን ፍሬሽማን ኮመን ኮርስ የሆነውን ኢኮኖሚክስ ሚድ ኤግዛም ኮሌክሽን ስፔሻሊ ከአርባ ምንጭ ዩኒቨርሲቲ እና ከሀረማያ የወጡ ጥያቄዎችን ይዘንላችሁ የመጣ ነው። ለሚድ ኤግዛም በጣም ይጠቅማቸዋል። ወደ ቪዲዮ እንግባ። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ ሰብስክራይብ አድርጉ። ትምህርታዊ ቪዲዮዎችን እነዚህ ጥያቄዎችን እንደውም የተለያዩ ቲቶሮችን ታገኙበታላችሁ። ቪዲዮ ከተመቻችሁ ላይክ እና ሼር አድርጉ ለጓደኞቻችሁ እንዲደርስ። ይመቻችሁ። ኦኬ የመጀመሪያው ጥያቄ ቹዝ ዘ ቤስት አንሰር ነው። የመጀመሪያው ፓርት 1 የመጀመሪያው ጥያቄ which of the following statement is not correct about determinants of elasticity ይላል። ስለ determinants of elasticity ኮሬክት ያልሆነው ደግሞ ፎልስ የሆነው ስቴትመንት የትኛው ነው? ኤ elasticity of demand tends to be inelastic in the short run. The demand for the commodity with many close substitutes is more elastic. The smaller the proportion of income spent for a good, the less price elastic. The demand for necessity good is more elastic to change in price. እንግዲህ ፎልስ የሆነ ስቴትመንት ነው ለዩ የተባልነው። elasticity of demand tends to be inelastic in the short run ከሆነ inelastic ነው ዲማንድ። ያ ትሩ ነው፣ ይሄ ኮሬክት ነው። The demand for the commodity with many close substitutes is more elastic. Substitute ካለ many substitute ካለ ለአንድ ጉድ ፕራይስ ቢጨምር ወይም ቢቀንስ more elastic ዲማንዳችን more elastic ይሆናል ነው። ይሄም ትሩ ነው። The smaller the proportion of income spent for a good, the less price elastic. እንግዲህ ለአንድ ጉድ የምናወጣው ከኢንካማችን ስፔንድ የምናደርገው ፕሮፖርሽኑ ትንሽ ከሆነ the less price elastic ለዛ ፕራይስ ኢላስቲሲቲ less ይሆናል ነው የሚለው። ትሩ ነው፣ ይሄም ኮሬክት ነው። the demand for necessity good is more elastic to change in price። ይሄ ፎልስ ነው ወይ ኢንኮሬክት የሆነው ይሄ ነው። the demand for necessity good is more elastic to change። ለምሳሌ የጨው ዋጋ ብንጨምር ከነበረበት የተወሰነ ቢጨምር የመግዛት እንትናችን ላይ አፌክት ያደርጋል ያን ያህል። ምክንያቱም ኔሴሲቲ ጉድ ነው፣ መግዛታችን አይቀርም። ነገር ግን ትንሽም ሆነ ትልቅ ቢጨምር እንገዛለን፣ ያን ያህል አፌክት አያደርግንም። ሌክዠሪ ጉድ አይደለም። ስለዚህ ኔሴሲቲ ጉድ ስለሆነ is more elastic to change in price የሚለው ፎልስ ነው። ምክንያቱም ሞር ኢላስቲክ አንሆንም፣ ያን ያህል ኢላስቲሲቲ አይኖረውም ኔሴሲቲ ጉድ ከሆነ። ሌክዠሪ ጉድ ከሆነ ግን ሊኖረው ይችላል። ኔሴሲቲ ጉድ ግን ሞር ኢላስቲክ ነው ይላል። እንዳለ አይደለም፣ መግዛት አናቆም። ለምሳሌ የጨው ዋጋ ቢጨምር ያን ያህል ዲማንዳችን ይወርዳል ማለት አይደለም። question number 2 if the cross price elasticity of demand for two goods is positive, which of the following most probably representatives of these two goods? If the cross price elasticity of demand for two goods is positive, ይሄ ምን ነው የሚያሳየን? የሁለት ጉዶች ክሮስ ፕራይስ ኢላስቲሲቲ ኦፍ ዲማንድ ፖዚቲቭ ነው ማለት በሌላ ቋንቋ ምን እያለ ነው? these two goods are substitute goods እያለን ነው ማለት ነው። ጥያቄውን መረዳት የመልሱን 50% እንደማግኘት ነው። አሁን ጥያቄው ስንል ፖዚቲቭ ነው ካለ ክሮስ ፕራይስ ኢላስቲሲቲ ኦፍ ዲማንድ ፎር ቱ ጉድስ ፖዚቲቭ ነው ካለ እነዛ ሁለት ጉዶች ሰብስቲቱት ናቸው ማለት ነው። which is the following most probably እነዚህ ሁለት ጉዶች የትኞቹ ሊሆኑ ይችላሉ ነው? ሰብስቲቱት የሆኑትን መምረጥ ነው። በቃ ጥያቄውን ከተረዳ ነው መልሱ አይከብድም። በተር ኤንድ ኤዲብል ኦይል፣ ቲ ኤንድ ሹገር፣ ካር ኤንድ ፉል፣ ኤ ኤንድ ቢ። መልሱ ምንድነው? ኤ ነው አይደለ? በተር ኤንድ ኤዲብል ኦይል ነው። ምክንያቱም በተር ኤንድ ኤዲብል ኦይል ሰብስቲቱት ጉድስ። ቲ ኤንድ ሹገር ካየን ግን ሹገር ከሌለ ቲ የተሟላ አይሆንም። ፉል ከሌለ ካር መንቀሳቀስ አይችልም። ልክ እንደዛው ቲ ኤንድ ሹገር ኤንድ ካር ኤንድ ፉል አር ኮምፕሊመንት ጉድስ they are not substitutes። ስለዚህ ኤ ይሆናል ማለት ነው። question number 3 if the substantial change in price does not bring any change in quantity demanded is called perfect inelasticity of demand. Which good is most appropriately reflects this condition in Ethiopia?
if the substantial change in price doesn't bring any change in quantity demanded and የአንድ እቃ ፕራይሱ በጣም ቢጨምር ኳንቲቲ ዲማንድ ወይ ደግሞ ዲማንዱ ካልቀነሰ ይሄ ኤላስቲሲቲ ምን እንለዋለን? ፐርፌክት ኢንኤላስቲክ ሾክ ዲማንድ ነው የሚባለው። which good is most appropriately this condition ኢትዮጵያ ውስጥ ይሄን ኮንዲሽን የሚያሟላልን የትኛው ጉድ ነው ነው የሚለው። ዋጋው በጣም ቢጨምር ሰው መግዛቱን አያቆምም። ምን አይነት ጉድ ቢሆን ነው ይሄ? አግሪካልቸራል ጉድ፣ ኢንሱሊን፣ ሜዲሲን ፎር ዲያቤተስ፣ ሶፕ፣ በተር፣ ነን ኦፍ ዘ አባቭ። እንግዲህ አግሪካልቸራል ጉድ ዋጋው በጣም ቢጨምር ከመግዛት በጣም ቢጨምር ገበሬው ወይም የሚያርሰው መግዛቱን አያቆምም። ሊያቆም ይችላል፣ ሊቀንስ ይችላል፣ ለተወሰነ ጊዜ ሊተው ይችላል። ከዛ ዋጋው ሲቀንስ ወይም ሲወርድ መልሶ መግዛት ይችላል። ሶፕ፣ ሳሙና፣ ኖርማል ሳሙና ከሌለ እንትን ላርጎ ምናምን አጃክስ ሊጠቀም ይችላል። በተር ከሌለ ኤዲብ ኦይል መጠቀም ይችላል። ኢንሱሊን ግን ሜዲሲን ፎር ዲያቤተስ በጣም ወሳኝ ነው ይሄ። ምክንያቱም ይሄን ካጡ የዚህ የኢንሱሊን ታማሚዎች ሱካር ያለባቸው ይሄንን መድኃኒት ካላገኙ የከፋ ደረጃ ሊደርሱ ይችላሉ። ስለዚህ ኢንሱሊን ምንም ዋጋው ቢጨምር ዲማንዱ አይቀንስም፣ ሰው ይገዛል፣ እንደምንም ተጣጥረው ይገዛታል። Question number 4. Suppose market research has revealed the following information about the market for Apple. The demand schedule can be represented by the equation Q of D is equals to 1600 ሲቀነስ 100p and the supply schedule can be represented by the equation Q of S is equals to 1400 plus 700p. How much was the equilibrium price and quantity in the market for Apple? እንግዲህ አንድ ማርኬት ሪሰርች ይፋ ሲሆን የአፕል ማለት ነው። የአፕል ማርኬትን ብንመለከት ዲማንድ ስኬጁል ተሰጥቶናል፣ በኢኩዌሽን ተሰጥቶናል። ኪ ኦፍ ዲ ኢኳልስ 1600 ሲቀነስ 100p ነው። ሰፕላይ ስኬጁል ወይም ደግሞ ሰፕላይ ኢኩዌሽን ሲሰጠን 1400 ሲደመር 700p ነው። ኢኩሊብሪየም ፕራይስ እና ኳንቲቲ የጠየቅነው የዚህ አፕል ማርኬት ማለት ነው። ስለዚህ ኢኩሊብሪየም ማርኬት ላይ እንደመሆኑ መጠን ስንሰራው ኪ ኦፍ ኤስ ኢዝ ኢኳልስ ቱ ኪ ኦፍ ዲ ብለን ነው የምንሰራው አይደለ? ሶ 1600 ሲቀነስ 1400 ኢዝ ኢኳልስ ቱ 700p ፕላስ 100p ይሆናል ማለት ነው። ላይክ ተርም ኮሌክት ስናደርግ ደን 1600 ሲቀነስ 1400 ስንት ይሆናል? 200 ይሆናል። 200 ኢዝ ኢኳልስ ቱ 800p ይሆናል። ከዛ ፒን ለማስቀረት ኦቨር 800 ስናደርግ 0.25 ይመጣል። ፒ ኢዝ 0.25 ይመጣል። ፒን ካገኘን ኪው ማግኘት ቀላል ነው፣ መተካት ነው። ሶ ፒ 0.25 መጣልን አይደለ? ነገር ግን ኪውን እንደው መፈለግ ላይኖርብን ይችላል። ምክንያቱም ፒ 0.25 ነው። ነገር ግን እዚህ ጋር ከተሰጡን ምርጫዎች መካከል ቹዝ ላይ ስንመለከት 0.25 የለም። 0.5 ኤንድ 1540 0.2 ኤንድ 1400 0.2 ኤንድ 1540 0.5 ኤንድ 1600 ይላል። እናንተ ፋርዘር መሄድ ትችላላችሁ። ነገር ግን 0.25 እና 1500 75 ኪው ይመጣል። ይሄንን ራሳችሁ ስቴፑን ተከትላችሁ መጨረስ ትችላላችሁ። ነገር ግን ነን የሚለው ዘራይት ኦፕሽን ነው የሚሆነው። እዚህ ላይ መጨረስ ትችላላችሁ ከፈለጋችሁ። መልሱ ግን እዚህ ውስጥ አልተሰጠም። 0.25 ነው ፒ የሚመጣው። ምርጫ ውስጥ ደግሞ 0.25 የለም ፒ። ስለዚህ ካልተሰጠን ያው ኪውን መፈለግ ሌላ ስቴፕ ስለሆነ እንተዋለን፣ ነን ይሆናል ማለት ነው። What happens to the equilibrium price and quantity in a market when there is an increase in demand is more than supply? What happens to the equilibrium price and quantity in a market when there is an increase in demand? እንግዲህ ዲማንድ ከሰፕላይ ሞር ሲጨምር ወይም ደግሞ ዲማንድ የጨመረበት ሬት ከሰፕላይ በጣም ሲበልጥ ኢኩሊብሪየም ፕራይስ እና ኳንቲቲ ምንድን ነው የሚሆነው በዛ ማርኬት ውስጥ? ኤ ኢኩሊብሪየም ፕራይስ ኢንክሪዝስ ኤንድ ኢኩሊብሪየም ኳንቲቲ ኢንክሪዝስ። ቢ ኢኩሊብሪየም ፕራይስ ዲክሪዝ ኤንድ ኢኩሊብሪየም
quantity increases. Equilibrium price increases and equilibrium quantity remains unchanged. Equilibrium price decreases and equilibrium quantity remains unchanged. እንግዲህ ዲማንድ ሞር ሰፕላይም ጨምሯል። ዲማንድ ግን ከሰፕላይ ሞር ነው የጨመረው። ስለዚህ እንደዚህ ሲሆን ኢኩሊብሪየም ፕራይስ እና ኳንቲቲ ምንድን ነው የሚሆነው? ፕራይስም ኢንክሪዝ ያደርጋል፣ ኳንቲቲም ኢንክሪዝ ያደርጋል። ምክንያቱም ኤክሰስ ዲማንድ አለ። ኤክሰስ ዲማንድ ስላለ ኢኩሊብሪየም ፕራይስም ይጨምራል፣ ኳንቲቲም ኢንክሪዝ ያደርጋል ማለት ነው። ኢኩሊብሪየም ኳንቲቲ ኢንክሪዝ ያደርጋል። ኤ ይሆናል ማለት ነው ዘ ራይት ኦፕሽን። Question number 6. Other things equal, if a good has more admittance in prior feedback is other things equal, or ceteris paribus beyond, if a good has more admittance in prior feedback is larger, smaller, zero, intri, none. Smaller ነው የሚሆነው አይደለ? if a good has more admittance in prior feedback is smaller ነው የሚሆነው። እስኪ ሞጁላችሁ ላይ በደንብ የተብራራ ጥያቄ ነው ያሁኑ አይነት። question number 7. It is a branch of economics that deals with the effects and consequences of the same behavior of all decision-making units in a certain economy. A branch of economics ሆኖ that deals with the effects and consequences of the same behavior of all decision-making units in a certain economy. በአንድ ሰርቴን ኢኮኖሚ ውስጥ የኢኮኖሚክስ ብራንች ነው። the same behavior all decision making unit in a certain economy የሚያጠና ብራንች ኦፍ ኢኮኖሚክስ ምን ይባላል? ማክሮ ኢኮኖሚክስ ነው። ማይክሮ ከሆነ ኢንዲቪጁዋል ዲሲዥን ሜኪንግ ዩኒት ነው የሚያጠናው። ማክሮ ሲሆን ግን ዘ ሆል ያጠናል ማለት ነው። በአንድ ኢኮኖሚ ውስጥ ስለ ሁሉም ኢኮኖሚያዊ አክቲቪቲዎች የሚያጠናው የኢኮኖሚክስ ብራንች ማክሮ ኢኮኖሚክስ ይባላል። question number 8. Suppose the demand for bananas sold from one roadside stand in John Minch is short, but means that a 10% increase in the price charged by the owner would lead to. Suppose the demand for bananas sold from one roadside stand in John Minch is short. ወይም አርባ ምንጭ እንበለውና the demand for bananas ከአንድ ሮድ ሳይድ የተሸጠው የባናና ዲማንድ ሾርት ነው እንበልና a 10% increase in the price charged by the owner would lead to. ሾርት ሆኖ ሳለ ኦነሩ 10% ፕራይስ ላይ 10% ኢንክሪዝ ቢያደርግ ምን ሊፈጠር ይችላል ነው። ቅድም እንዳልነው አድሚታንሱ እዚህ ጋር ሾርት ከሆነ በዛ ላይ ኦነሩ ፕራይስ ጨመረ 10% ኢንክሪዝ አድርገ ከነበረበት የባናናው ማለት ነው። ምንድነው የሚሆነው ነው? a greater than 10% increase in the quantity demanded at this stand, a less than 10% increase in the quantity demanded at this stand, a less than 10% decrease in the quantity demanded at this stand, a greater than 10% decrease in the quantity demanded at this stand. greater than less than so የኛው ሽም ደግሞ ነው a greater than 10% decrease in the quantity demanded at this stand ነው ሊሆን የሚችለው አይደለ? but means that 10% increase in the price charged by the owner. 10% ፕራይስ ቻርጅ ያደረገው 10% ኢንክሪዝ ቢያደርግ a greater than 10% decrease in the quantity demanded ነው የሚሆነው። ምክንያቱም 10% እሱ ፕራይስ ከጨመረ ኳንቲቲ ዲማንድድ አዲስ ስታንድ 10% ዲክሪዝ ነው የሚያደርገው፣ ይቀንሳል። ለምን? ሾርት ነው ብለናል። መጀመሪያም አድሚታንሱ ሾርት ነው፣ ሞር ላይገዛ ይችላል። ይሄንን እሱም ኤክስፔክት እያደረገ ነው ዋጋው የሚጨምረው ማለት ነው። ስለዚህ ሞር አያመርትም። ለምን? ብዙ ከነበረበት ላይ ፕራይስ ኢንክሪዝ ስላደረገ ኳንቲቲ ዲማንድ ላይ ዲክሪዝ ነው የሚያደርገው ማለት ነው። question number 9. which of the following is an example of normative economics?
የኖርማቲቭ ኢኮኖሚክስ ኤግዛምፕል የሆነው የትኛው ነው? The inflation rate in Ethiopia is very high. The political unrest causes a decline in economic growth. What is the impact of devaluation in Ethiopian economy? The poor should pay no taxes. GDP growth in Ethiopia is raised by 5% annually. እንግዲህ ኖርማቲቭ እና ፖዚቲቭ ኢኮኖሚክስ ተብሎ ኢኮኖሚክስ ለሁለት ይከፈላል። ፖዚቲቭ ኢኮኖሚክስ ስንል ጀስት ፋክቱን እውነታውን ስናወራ ነው ዊዛውት ቫልዩ ጀጅመንት ማለት ነው። ኖርማቲቭ ኢኮኖሚክስ ግን ጀጅ ስናደርግ ኖርምን ተከትለን አንድን ነገር ዲስክራይብ ስናደርግ ነው። ዘ ኢንፍሌሽን ኢን ኢትዮጵያ ኢዝ ቬሪ ሃይ። ይሄ ኢትዮጵያስ ኢንፍሌሽን ወይ ደግሞ የዋጋ ግሽበት አለ ቬሪ ሃይ ነው ወይ በጣም ከፍተኛ ነው ካለን ዲስ ኢዝ እውነታ ነው እንጂ ይሄ ምንም ሰው የራሱን ኢሞሽን ወይም ደግሞ ፊሊንግ የገለጸበት አይደለም። ፖለቲካል አንረስት ኮዝስ ኤ ዲክላይን ኢኮኖሚ። የፖለቲካ መቃወስ የኢኮኖሚ ግሮዝን ያዳክማል፣ ዲክላይን እንዲሆን ያደርጋል። ዲስ ኢዝ ኦልሶ ጀስት ስቴትመንት ነው አይደል? ዋት ኢዝ ዘ ኢምፓክት ኦፍ ዲቫሉዌሽን ኢትዮጵያን ኢኮኖሚ? ይሄም ጀስት ጥያቄ ነው። ዘ ፑር ሹድ ፔይ ኖ ታክስስ። ይሄ ግን ኦፒኒየን ነው፣ ፐርሰናል ቪው ነው። ሶ ፐርሰናል ቪው ጀጅመንት ቫልዩ ጀጅ ስናደርግ ይሄ እኮ እንደዚህ መሆን የለበትም፣ ይሄ እኮ እንደዚህ መሆን አለበት እያለን ስናገር ከተናገረ ዲስ ኢዝ ኖርማቲቭ ኢኮኖሚክስ ማለት ነው። ሶ ቾይስ ዲ ኢዝ ዘ ራይት አንሰር ማለት ነው። The basic economic question of what to produce relates to the basic economic question. እንግዲህ ኢኮኖሚክስ ላይ ቤዚክ የሆኑ ኩዌሽኖች አሉ። what to produce, for whom to produce እና how to produce የሚሉ ሶስት ቤዚክ ጥያቄዎች አሉ። ከነሱ ውስጥ አንደኛው what to produce ነው። what to produce የሚለው ቤዚካሊ ምንን ነው የሚያሳየን ነው የሚለው the problem of allocation of resource for goods production, the problem of distribution of national product, the problem of types of goods and service to be produced, the problem of choice of techniques. choice of techniques ምንን ነው የሚያሳየን? this is how የሚለውን ነው። የተለያዩ ቴክኒኮችን ተጠቅመን ስናመርት ስቴፑን ወይ ፕሮሲጀሩን ነው የሚያሳየን። ስለዚህ how to produce የሚለውን ይመልስልናል። the problem of choice of types of goods and service to be produced፣ ይሄ ግን what to produce የሚለውን ጥያቄ ይመልስልናል። ምክንያቱም what type of goods are you going to produce የሚለውን ስንጠይቅ ይሄኛው ጥያቄ ስንጠየቅ ይሄንን እንመልሳለን። ኤ the allocation of resource of goods production አይሆንም። the problem distribution of national product ይሄ የማይገናኝ ኮንቴክስት ነው። so C is the correct option ማለት ነው። 11ኛው እንመልከት። which of the following best explains about positive economic analysis? ስለ ፖዚቲቭ ኢኮኖሚክ አናላይሲስ ቤስት ኤክስፕሌን የሚያደርገው ስቴትመንት የትኛው ነው የሚለው ፖዚቲቭ ኢኮኖሚክስ ኢዝ ኮንሰርንድ ዊዝ ፕሮቫይዲንግ ቫልዩ ጀጅመንትስ ኤንድ ሰብጀክቲቭ ኦፒኒየንስ አባውት ኢኮኖሚ ፖሊሲስ። ፖዚቲቭ ኢኮኖሚክስ አናላይዝስ ዋት ሃዝ ኦከርድ ኦር ኢዝ ኦከሪንግ ኢን ዘ ኢኮኖሚ ፖለቲካል ኤንድ ኦብጀክቲቭ ኤቪደንስ ይላል። Positive economics focus on what ought to happen and evaluate the situation to test economic theories. Normative economics relies entirely on factual data in explicit scenarios ይላል። ይህና ነው ዛባብ ቀደም እንደነገርኳችሁ ነው። ፖዚቲቭ ኢኮኖሚክስ አናላይሲስ የነበረው ያለውን ነገር ጀስት እውነታውን ነው የሚያስቀምጠው። ኖርማቲቭ ኢኮኖሚክስ ግን ቫልዩ ጀጅ ያደርጋል፣ ኢቫሉዌት ያደርጋል፣ ኢንዲቪዥዋል ወይም ደግሞ ፐርሰናል ቪው የሚታይበት ነው። ሶ ከነዚህ ውስጥ ትክክለኛው ፖዚቲቭ ኢኮኖሚክስን የሚያሳየን የቱ ነው? ኤ ላይ ፖዚቲቭ ኢኮኖሚክስ ፕሮቫይድ ቫልዩ ጀጅ ነው። በቃ ቫልዩ ጀጅ ይሄ አያደርግም። ፖዚቲቭ ኢኮኖሚክስ ጀጅ አያደርግም። ሰብጀክቲቭ ኦፒኒየንም ወይም ደግሞ ፐርሰናል ኦፒኒየንን አያስቀምጥልንም። ፖዚቲቭ ኢኮኖሚ አናላይዝ ዋት ሃዝ ኦከርድ፣ በቃ ጀስት ፋክቱን ነው። በቃ ምንድነው የተካሄደው፣ ደግሞ ምን እየተካሄደ ነው። ኦብጀክቲቭ ኤቪደንስ ነው። ምንም ፐርሰናል ኦፒኒየን ሳይኖር ያለውን ነገር እቅጩን አናላይዝ የሚያደርግልን ፖዚቲቭ ኢኮኖሚክስ ይባላል ማለት ነው። Question number 12. Which of the following statement is not describes a change in quantity demanded? A change in quantity demanded describe የማያደርግልን ስቴትመንት የቱ ነው? A movement along the demand curve due to a change in price of the good, a shift of the demand curve due to a change in finance effect that varies, a decrease or an increase in the price of the good,
an increase in the number of buyers, a change in consumer preferences. ከነዚህ ውስጥ ኳንቲቲ ዲማንድድ ቼንጅ ሲኖረው ወይ ለውጥ ሲኖረው የሚያሳየን ካራክተሪስቲክ አለ። እሱን ዲስክራይብ የማያደርገው የትኛው ነው? ዲማንድ ከርቭ ላይ ሊሆን ይችላል፣ ማርኬቱ ላይ። a movement along the demand curve due to a change in price of the good የዛ ጉድ ፕራይስ ቼንጅ ሲያደርግ ዲማንድ ከርቭ ላይ ሙቭመንት ይኖራል ነው የሚለው ኤ። ቢ a shift of the demand curve due to a change in finance effect that varies, a decrease or increase in the price of the good, an increase in the number of buyers, a change in consumer preferences. ከኢ ጀምረን እንይ እስኪ። ኢ ላይ a change in consumer preferences የኮንሱመር ፕሪፈረንስ ሲኖር ኳንቲቲ ዲማንድድ ቼንጅ እንዲሆን ያደርጋል አይደለ? ኮንሱመር ፕሪፈረንስ ማለት በቃ ዲማንድ ሲጨምር ማለት ነው። ኮንሱመር የሆነ ነገር ፕሪፈር ሲያደርግ የአንድ ጉድ ዲማንድ ሲጨምር ኳንቲቲ ዲማንድ ቼንጅ ሊያደርግ ይችላል። ሲቀንስም በዛው ልክ ሊቀንስ ይችላል። ዲ ላይ ደግሞ አን ኢንክሪዝ ኢን ዘ ነምበር ኦፍ ባየርስ። ዘ ነምበር ኦፍ ባየርስ ማለት ጀስት አሁን ከኢ ጋር ተመሳሳይ ነው። ነምበር ኦፍ ባየር ከጨመረ ኳንቲቲ ዲማንድድ ትንሽ ከሆነ ሞር ኢንክሪዝ ያደርጋል። ሶ ይሄም ቼንጅ እንዲያደርግ ያደርገዋል። ዲክሪዝ ኦር አን ኢንክሪዝ ኢን ዘ ፕራይስ ኦፍ ዘ ጉድ። ፕራይስ ኦፍ ዘ ጉድ የዛ ጉድ ፕራይስ ኢንክሪዝ ካደረገ ኢንክሪዝ ካደረገ የዛ ጉድ ዋጋው ከጨመረ ኳንቲቲ ዲማንድድ ለስ ሊሆን ይችላል። ዲክሪዝ ካደረገ ደግሞ ሞር ሃይ ሊሆን ይችላል። ሶ ይሄም ይሆናል። a shift of the demand curve due to a change in finance effect that varies. ሶ ከነዚህ ውስጥ ሊሆን የማይችለው ፖሲብሊ ይሄ ነው። ምክንያቱም a movement along the demand curve due to a change price of the good የዛ price of the good ሲቀየር ቼንጅ ሲያደርግ ሙቭመንት ዲማንድ ከርቭ ላይ ሙቭመንት ሊኖረው ይችላል። ሶ ይሄ ሊሆን ይችላል፣ ዲስክራይብ ሊያደርገው ይችላል። ቢ ግን ፋይናንስ ጋር ሞስት ፕሮባብሊ ሊያስከትል ይችላል፣ ግን አዲስ ሴናሪዮ ላይገናኝ ይችላል። ሶ ቢ ይሆናል ማለት ነው። In economics, scarcity means there are limited resources to satisfy unlimited wants. There is a shortage of specific goods. All goods are free to consumers. The economy has a surplus of resources. Economics ውስጥ scarcity ማለት ምንድን ነው? There is limited resource ነው። The availability of limited resource in accordance with unlimited human wants ማለት ነው። ስለዚህ የሰው ልጅ ዋንት አንሊሚትድ ነው፣ ሪሶርሶች ደግሞ ሊሚትድ ናቸው። ስለዚህ ሁለቱን ሳቲስፋይ ለማድረግ ነው ኢኮኖሚክስ የሚጥረው። ሶ ስኬርሲቲ ማለት ይሄ ነው። እሺ ነምበር 14 a production possibilities frontier or PPC curve shows the relationship between supply and demand, the total amount of resource available in economy, the maximum combination of two goods that can be produced with greater resource and technology, the cost of production in a fully employed economy. PPC ወይም ደግሞ PPF ተብላችሁ ያያችሁት ከርቭ ምን ነው የሚያሳየን? the maximum combination of two goods that can be produced with the greater ያለንን ሪሶርስ በመጠቀምና ቴክኖሎጂን በአግባቡ በመጠቀም ኮምባይን በማድረግ ሁለት ጉዶችን ኮምባይን በማድረግ ልናገኝ የምንችለው ማክሲመም አውትካምን የሚያሳየን ምን ይባላል? ፒፒኤፍ ወይም ደግሞ ፒፒሲ ይሆናል። ሶ ሲ ፒፒኤፍም በደንብ ዲስክራይብ ያደረገልን ቾይስ ነው ማለት ነው። 15ኛው the concept of price elasticity of demand refers to price elasticity of demand ምን ነው የሚያሳየን? how much demand increase as products increase, the price increases. how the responsiveness quantity demanded to a change in price. how much supply increases as the price of a good increases. the constant relation between price and demand እንግዲህ ከኢላስቲሲቲ ፕራይስ እና ክሮስ ኢላስቲሲቲ ይባላል። ፕራይስ ኢላስቲሲቲ ኦፍ ዲማንድ ምን ነው የሚያሳየን? የዛ የአንድ ጉድ ፕራይስ ሲጨምር ወይም ደግሞ ሲቀንስ ኳንቲቲ ዲማንድ ምንድን ነው የሚሆነው ነው። ወይም ደግሞ
ኮንሱመሮች እንዴት ሪአክት ያደርጋሉ ሪስፖንድ ያደርጋሉ የሚለውን ነው የሚያሳየን። ከነዚህ ውስጥ ከቀረቡት ኦፕሽኖች ውስጥ በትክክል ፕራይስ ኢላስቲክ ዲማንድን ሪፈር ያደርገው የትኛው ነው? the responsiveness of quantity demanded to change in price ፕራይስ ሲጨምር ወይም ደግሞ ሲቀንስ ኳንቲቲ ዲማንድ እንዴት ሪስፖንድ ያደርጋል ማርኬት ውስጥ የሚለውን ነው የሚያሳየን። ቢ ዘ ኮሬክት ኦፕሽን ይሆናል ማለት ነው። 16ኛው which of the following statements is wrong regarding economics is considered as a science? ኢኮኖሚክስ እንደ ሳይንስ ነው አይደል? ሶሻል ሳይንስ ነው። ኢኮኖሚክስ ሳይንስ ነው። ሮንግ የሆነው አይዲያውን ነው የጠየቀን። አሁን the best way to reduce the national poverty rate is to increase the federal minimum wage. Cutting the higher rates of income tax will redistribute incomes from the poor to the nation. It is incorrect to state that putting up interest rates will reduce inflation. The goal of any country's economic policy should be to increase the well-being of the government, most vulnerable citizens. So ከነዚህ ውስጥ ሮንግ የሆነ የትኛው ነው? ኢኮኖሚክስ እንደ ሳይንስ ኮንሲደር ስናደርግ ሮንግ የሆነው ስቴትመንት ነው የተጠየቅነው። the best way to reduce the national poverty is to increase the federal minimum wage ኢንክሪዝ ስናደርግ the federal minimum wage ኢንክሪዝ ስናደርግ ናሽናል ፖቨርቲ ሬትን ለመቀነስ ይረዳል። ይሄ ራይት ነው፣ ትክክል ነው። ሁለተኛው cutting the higher rates of income tax will redistribute incomes from the poor to the nation. higher tax rate of income tax cut ስናደርግ income redistribute income from the poor to the nation. okay true ነው ይሄ። it is incorrect to state that putting up interest rates will reduce inflation. incorrect to state that putting up interest rateን ማስቀመጥ ኢንፍሌሽንን ይቀንሳል ማለት ኢንኮሬክት ነው ይላል። ሎጂካሊ ትሩ ነው ይሄም። ያው ከኮንሰፕቱ ጋር ብዙም ባይገናኝም ነገር ግን አሁን ሮንግ እና ራይት ወይም ትክክል የሆነውን ለማየት ስለሆነ ሮንግ የሆነ አይዲያ ያለውን ስለጠየቀን the goal of any country's economic policy should be to increase the well-being of the government. any country policy should be increase the well-being of the government. to increase the well-being of the government, most vulnerable citizens. so ከነዚህ ውስጥ በጣም አሻሚ ነው ይሄ ቫግ የምንለው ነው። ለበይሶሽ ዲ ምንድን ነው የሚለው? የትኛውም ካንትሪ ኢኮኖሚክ ፖሊሲ ሊሆን የሚችለው ምን መሆን አለበት ነው የሚለው? should be the well-being of the government አለ። የመንግስትን ዌልቢንግ ኢንክሪዝ ማድረግ ነው መሆን ያለበት የኢኮኖሚ ፖሊሲ። ኢኮኖሚ ፖሊሲ የገቨርንመንትን አይደለም። ግን ከዝጥሮ ሞስት ቨልነራብል ሲቲዝንስ አለ። እቺ ፖዚቲቭ ብትሆንም ግን ይሄኛው አፍራሽ ያደርግበታል። ምክንያቱም ፕራዮሪቲ መስጠት ያለበት አዝ ኢኮኖሚክ ፖሊሲ ነው፣ ኢኮኖሚ ላይ ነው ፎከስ። ግን እዚህ ጋር የሚለው ኢንክሪዝ ዘ ዌልቢንግ ኦፍ ዘ ገቨርንመንት ነው። ገቨርንመንትን ዌልቢንግ ኢንክሪዝ ማድረግ አለበት ነው የሚለው። ሶ ይሄንን እንደ ሮንግ አድርገን እንውሰደው። በጣም አሻሚ ነው የጥያቄ። ሶ ዲ ብለን እንለፈው። እንግዲህ ፈተና ላይ ኤግዛክት ምርጫ ላታገኙ ትችላላችሁ። ስለዚህ ዘ ኔክስት ቤስት ኦፕሽን ወይ ደግሞ ኦልተርናቲቭ መጠቀም ነው ያለብን ማለት ነው እንደዚህ አይነት ሲቹዌሽን ላይ። 17ኛው which one of the following would be most likely to increase or shift to the right the demand for future economic growth? which one of the following would be most likely or the reason to increase shift to the right the demand for future economic demand curve ከሌፍት ወደ ራይት ሺፍት እንዲያደርግ ሊያደርግ የሚችለው ፎር ፊቸር ኢኮኖሚክ ግሮዝ ማለት ነው። ዲማንድ ሺፍት እንዲያደርግ ሊያደርገው የሚችለው ኬዝ የትኛው ነው የሚለው? ኢንክሪዚንግ ዘ ፍሪኩዌንሲ ኦፍ ባስ ስቶፕስ፣ ሎወር ፕራይስ ፎር ኤርላይን ቲኬትስ፣ ሃየር ጋዞሊን ፕራይስ፣ ሎወር አውቶሞቢል ፕራይስ። ሶ ዲማንድ ከርቭን ወደ ራይት ሺፍት እንዲያደርግ ሊያደርገው የሚችለው የትኛው ነው? ኢንክሪዚንግ ዘ ፍሪኩዌንሲ ኦፍ ባስ ስቶፕ፣ ይሄ አይሆንም። ሃየር ጋዞሊን ፕራይስ
ጋዞሊን ፕራይስ ከፍ ብናደርግ ዋጋውን ብንጨምር እና ይሆንም የነዳጅ ዋጋ ቢጨምር ዲማንድ ከርቡ ወደ ራይት ሺፍት እንዲያደርግ አያደርገውም። ኔጌቲቭሊ አፌክት ስለሚያደርግ ሎወር አውቶሞቢል ፕራይስ ዝቅ ቢያደርግ ወይም ደግሞ ቢቀንስ ሊሆን ይችላል። ሜቢ ግን ሃየር ጋዞሊን ፕራይስ ካለ አውቶሞቢል ፕራይስ ሎወር ቢሆንም ጥቅም የለውም። ነገር ግን ሎወር ፕራይስ ፎር ኤርላይን ቲኬት ይሄ ሺፍት እንዲያደርግ ወደ ራይት ፖዚቲቭሊ የሚያደርገው ነው። ኤርላይን ቲኬት የቲኬት ዋጋ የአውሮፕላን ቲኬት ዋጋ ቢቀንስ ሞር ፎር ፊውቸር ብዙ ሰው አፎርድ ማድረግ እንዲችል ያደርጋል። ምክንያቱም አፎርደብል ይሆናል ዋጋው ከቀነሰ ማለት ነው። 1.8 which of the following is an opportunity cost of attending college? ኮሌጅን አቴንድ የማድረግ ኦፖርቹኒቲ ኮስት ምን ሊሆን ይችላል ነው። ፑር ኤግዛሚኔሽን ሪዛልት፣ ኢንካም ዩ ማይት ኤርን ዱይንግ ሳምቲንግ ኤልስ፣ ዩር ዲግሪ አዋርድ፣ ናን ኦፍ ዘ አባቭ። እንግዲህ አንድ ሰው ኮሌጅ አቴንድ ካደረገ ወይም ደግሞ ዩኒቨርሲቲ እናንተ አሁን ጆይን ስላደረጋችሁ ወይም ከቤት ወይም ከምናምን ካላችሁበት ትታችሁ ዩኒቨርሲቲ ወይም ኮሌጅ ጆይን ስታደርጉ የእናንተ ኦፖርቹኒቲ ኮስት ምን ሊሆን ይችላል? ኢንካማችን ነው አይደለ? እዚህ ባንመጣ ስራ ልንሰራ እንችል ነበር። ዩኒቨርሲቲ ባንገባ ስራ እንሰራ ነበር። ወይ ኮሌጅ ባንገባ ስራ ይኖረን ነበር። ስራ ካለ ደግሞ ገቢ ይኖረናል ማለት ነው። ሶ ያንን ገቢ ሳክሪፋይስ አድርገን ነው የመጣነው። ሶ እሱን ሳክሪፋይስ አድርገን ስለመጣን ያ ለኛ ምንዳችን ነው? ኦፖርቹኒቲ ኮስታችን ነው። ዘ ኢንካም ዩ ማይት ኤርን ዱይንግ ሳምቲንግ ኤልስ ሲሆን ነገር አድርገን ወይ ሰርተን ልናገኝ የምንችለውን ኢንካማችን ትተን ነው የመጣነው። ሶ ዲስ ኢዝ አወር ኦፖርቹኒቲ ኮስት ማለት ነው። 19 holding other things constant according to the law of supply, price and quantity supplied are positively related, inversely related, not related, the same. holding other things constant ወይም ደግሞ ሲትረስ ፓሪበስ ነው ብንል other things remain constant ሆኖ according to the law of supply, price and quantity supplied are what? positively related አይደለ? ስለ ሰፕላይ ስናወራ law of supply ላይ ፕራይስ እና ኳንቲቲ ሰፕላይድ ፖዚቲቭሊ ሪሌት ነው፣ ፖዚቲቭ ሪሌሽንሺፕ አላቸው ነው። ያ ማለት ፕራይስ ሲጨምር ኳንቲቲ ሰፕላይድ ይጨምራል፣ ፕራይስ ሲቀንስ ኳንቲቲ ሰፕላይድ ይቀንሳል። ምክንያቱም ስለ ሰፕላየሮች ነው የሚያወራው ሎው ኦፍ ሰፕላይ። ስለዚህ አንድ ሰፕላየር የሚያመርተው እቃ ዋጋው ቢጨምር ሞር ያመርታል፣ ዋጋው ቢቀንስ ደግሞ ኳንቲቲው ሰፕላይ የሚያደርገው ይቀንሳል ማለት ነው። ዘ ሎው ኦፍ ዲማንድ ላይ ግን ኢንቨርስሊ ሪሌትድ ናቸው። ምክንያቱም ፕራይስ ሲጨምር የኮንሱመሩ ዲማንድ ይቀንሳል፣ ፕራይስ ሲቀንስ ደግሞ ኮንሱመሩ ሞር ዲማንዱ ይጨምራል ማለት ነው። Question number 20 which of the following is the fundamental fact when we define the subject economics? ኢኮኖሚክስን ዲፋይን ስናደርግ ፋንዳሜንታል የሆነ ፋክት ቤዚክ ፋክት መርሳት የሌለበት ምንድነው? ኢኮኖሚክ ሪሶርስ አር ስኬርስ፣ ሁማን ዋንትስ አር አንሊሚትድ፣ ሶሳይቲ ሹድ ኢፊሽንትሊ ዩቲላይዝ ዘ ስኬርስ ሪሶርስ ኦል ኦፍ ዘ አባቭ። ኢኮኖሚክስን ዲፋይን ስናደርግ እንደ ሰብጀክት ፋንዳሜንታል ፋክት የቱ ነው? ኢኮኖሚክ ሪሶርስ አር ስኬርስ፣ ዲስ ኢዝ ዋን ቤዚክ ፋክት። ሁማን ዋንትስ አር አንሊሚትድ፣ ይሄም ሌላኛው ፋክት ነው። ሶሳይቲ ሹድ ኢፊሽንትሊ ዩቲላይዝ ዘ ስኬርስ ሪሶርስ። ስለዚህ ኢኮኖሚክስ የሚጥራው ለዚህ ነው። እንዴት ሶሳይቲው ስኬርስ ሪሶርሶችን ተጠቅሞ የራሱን አንሊሚትድ ዋንት ሳቲስፋይ ማድረግ ይችላል ነው። ዲስ ኢዝ ዘ ኮር አይዲያ ኦፍ ዘ ሰብጀክት ኢኮኖሚክስ። ስለዚህ ኦል ኦፍ ዘ አባቭ አር ዘ ቤስት ኦፕሽን ማለት ነው። 21ኛው when demand is inelastic, the demand curve is horizontal straight line, the quantity demanded changes by smaller percentage than price, the quantity demanded changes proportionately more than price, the price and quantity change in exactly the same proportion. Okay, demand inelastic ነው ካልን ምን እያለን ነው? The quantity demanded changes by smaller percentage than price. ዲማንድ ኢንኤላስቲክ ነው ካለን ኤላስቲክ ነው ካለን ምንድነው? ሞር ሪስፖንሲቭ ይሆናል ነው። ዋጋው በጣም ከጨመረ ኳንቲቲ ዲማንድ
በጣም ሊቀንስ ይችላል። በጣም ከቀነሰ ደግሞ ሞር ዋጋው ከቀነሰ ዲማንድ ሞር ሊጨምር ይችላል። ይሄ ሪስፖንሲቭነሳቸው ሃይ መሆኑን ያሳያል። ኢንኢላስቲክ ነው ካልን ግን ኳንቲቲ ዲማንድድ ቼንጅስ ባይ ስሞለር ፐርሰንቴጅ ከዋጋው በትንሹ ነው ኳንቲቲ ዲማንድ ቼንጅ የሚያደርገው። እዛ ኳንቲቲ ያለን ዲማንድ ቼንጅ የሚያደርገው ከዋጋው በጣም በትንሹ ያን ያህል የተጋነነ ለውጥ አይኖረውም ነው። ለምሳሌ ድሮ የመቶ ብር እቃ ገዝተን የምንመጣ ከሆነ ፕራይስ ቢጨምር ያን ያህል አንተውም እንገዛለን። ግን ሞር እንደዚህ ሪስፖንስ አናገኝም። አንተውም ቢያንስ ከመቶ ብር 200 ብር የተጋነነ ነው። ከመቶ 150 ብር ምናምን ቢጨምር ሪስፖንድ እናደርጋለን፣ እንገዛለን። ግን ቢያንስ 110 120 ብናወጣ ነው ያን ያህል ሪስፖንስ አናደርግም። ያን የተጋነነ ነገር አይኖረውም ነው። ሶ ቢ ይሆናል ማለት ነው። ኳንቲቲ ዲማንድ ቼንጅ ባይ ስሞለር ፐርሰንቴጅ ዋጋው በ10% አሁን ቢጨምር በፐርሰንት ሲሆን ይቀላል። ይሄ ለምሳሌ አንድ ጉድ እየገዛን ኮንስታንትሊ ብንገዛና ድንገት ዋጋው ቢጨምርብን ዋጋው በ30% ቢጨምርብን የኛ ዲማንድ በስንት ፐርሰንት ቼንጅ ሊያደርግ ይችላል? ሜቢ በ10% ምናምን ለውጥ ሊኖረው ይችላል። ግን ከፕራይስ አይጨምርም አይበልጥም ነው። The cross elasticity of demand measures the responsiveness of quantity demand of a commodity to changes in consumers' income, the responsiveness of the quantity demand of one product to changes in the price of another product, the responsiveness of consumers to change in price for a commodity, all of the above. Cross elastic demand elasticity በሁለት ይከፈላል ብለናል ቅድም፣ ፕራይስ እና ክሮስ ተብሎ። ክሮስ ሲሆን የአንድ ኳንቲቲ ዲማንድ ሪስፖንሲቭነስ አንደኛው ፕሮዳክት ከሌላኛው ፕራይስ ጋር ስናወዳደር ነው። ስለዚህ የትኛው ነው የሚሆነው? the responsiveness of the quantity demand of one product changes in the price of another product ከሌላኛው ፕሮዳክት ጋር ሪሌት ስናደርግ ነው ማለት ነው። 23ኛ at the equilibrium price consumers are willing to purchase, producers are willing to sell, quantity of commodity demand is equal with quantity supplied. ኢኩሊብሪየም ስንመለከት consumers are willing to purchase ወይም ደግሞ ኮንሱመሮች ለመግዛት ፈቃደኛ ናቸው ኢኩሊብሪየም ላይ። ፕሮዲውሰሮች ደግሞ ሴል ለማድረግ ዊል ያደርጋሉ የሚለው። ሲ ደግሞ ኳንቲቲ ኦፍ ኮሞዲቲ ዲማንድ ኳንቲቲ ዲማንድን እና ኳንቲቲ ሰፕላይድ ኢኳል ናቸው ይላል። ሶ ኢኳል ከሆኑ ኮንሱመሮች ሴል ለማድረግ ዊሊንግ ቱ ፓርቲ ኮንሱመር ለመግዛት ዊሉ አላቸው፣ ፕሮዲውሰሮችም ሴል ለማድረግ። ስለዚህ ሁሉም ነው አይደል ሊሆን የሚችለው፣ ኦል ኦፍ ዘ አባብ ነው። ሁሉም ፖዚቲቭ እና ኮሬክት ኦፕሽን ነው። 24ኛ an economy where economic decisions are made partly by the government and partly through the market is free market, mixed, central, all of the above። ይሄኛው የኢኮኖሚ ታይፑ ገቨርንመንት እና ፓርትሊ ስሩ ዘ ማርኬት ሲሆን ገቨርንመንት እና ሁለት አካል አለ ማለት ነው። ገቨርንመንት አለ፣ ማርኬቱም አለ። ስለዚህ ሁለቱም ዲሲዥን ሜክ የሚያደርጉ ከሆነ ፍሪ ከሆነ ጀስት ባይ ማርኬት ነው፣ በኢንዲቪጁዋሎች ነው። ሴንትራል ፕላንድ ኢኮኖሚ ከሆነ ደግሞ በገቨርንመንት ነው። ሚክስድ ኢኮኖሚ ወይ ሃይብሪድ ሲሆን በሁለቱም በጣም ላይ የሚመራ ነው። ስለዚህ ሚክስድ ኢኮኖሚ ይሆናል ማለት ነው። 25ኛው which was holding is an example of movement along supply curve ላይ movement ይኖራል። ሶ የዚህ ኤግዛምፕል የሆነው የትኛው ነው የሚለው an apple or car burns down in an accidental fire, decreasing the number of suppliers on the market. Thanks to good weather conditions, apple growers enjoy a bumper crop this year. The quantity of apples offered for sale increases as the price of apple rises. The price of fertilizer increases, making it more expensive to produce apples. ይሄ ሰፕላይ ከርቭ ላይ ሙቭመንት ሊያስከትል የሚችለው የትኛው ነው? The quantity of apple offered for sale increase ያደርግ ነው as the price of apple rise. አፕል ዋጋው የአፕል ዋጋ ሲጨምር the quantity of apples for sale increase ያደርግ። ሰፕላይ የሚደረገው የአፕል ዋጋ ሲጨምር ለገበያ የሚቀርበው ለሽያጭ የሚቀርበው አፕል
ኳንቲቲው ሞር ሲጨምር ሰፕላይ ከርቭ ላይ ለውጥ ሊያመጣ ይችላል። ፖዚቲቭ የሆነ ሺፍት ነው። ምክንያቱም ፕራይስ ስለጨመረ ኳንቲቲ ኦፍ ሰፕላይም አፕል ማለት ነው ይጨምራል። ፖዚቲቭሊ ሪሌትድ ስለሆነ ማለት ነው። ይሄ ሙቭመንትን ሊያስከትል ይችላል። ሶ ይሄን ይመስላል። የዛሬው ጥያቄዎችን ይመስላሉ። ቀጣይ እንዲሰራ የምትፈልጉትን ጥያቄ ኮሜንት ላይ አስቀምጡልኝ። ሀሳብ አስተያየት እቀበላለሁ። እነዚህን ጥያቄዎችና የተለያዩ ጥያቄዎችን እስከዛሬ የተሰሩትን በቴሌግራም ማግኘት ከፈለጋችሁ ስክሪኑ ላይ በምትመለከቱት @prime freshman ብላችሁ ማግኘት ትችላላችሁ። ጆይን አድርጉ ቴሌግራም ቻታችን። የዛሬው ይህን ይመስላል። መልካም ጊዜ